سلام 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 እንደምን አላችሁ ደህና ናችሁ ወገኖቼ ጌታ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን እኔ እጅግ በጣም ደህና ነኝ በጣም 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 ከሚገባው በላይ በጣም ደህና ነኝ እናንተስ እንዴት ነው እምነቴ ነው መቼም ደልቷችሁ እንዳላችሁ ደስ ብሏችሁ እንዳላችሁ በጥሩ ሁኔታ እየተዝናናችሁ እንዳላችሁ እምነቴ ጌታ ስሙ የተባረከ ይሁን ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን እኔ እጅግ በጣም ደህና ነኝ ዛሬ ብዙ እንትን የለም አንድ ጥያቄ ነው የምጠይቃችሁ በመጽሐፍ ቅዱስ ዙሪያ ለማንኛውም የዓለም ክፍል ጥያቄ የሆነ በታሪክም ጥያቄ ሆኖ የኖረ ጥያቄነት ያልወጣ የሁል ጊዜ እንቆቅልሽ የሆነ ጥያቄ ዛሬ ጠይቃችኋለሁ። ይህ ጥያቄ ደግሞ በሕይወታችሁ ላይ ለውጥ ሊያመጣ የሚችል ለውጥ ያመጣ እንዳመላለሳችሁ ማለት ነው። ስለዚህ ይህን ጥያቄ የጥያቄዎች ሁሉ ቁንጮ በመሆኑ ልብ ብላችሁ ብታደምጡ ጥሩ ነው። እግዚአብሔር ይመስገን። ኢየሱስ ማን ነው? ኢየሱስ ማን ነው? ማን ትሉታላችሁ? ኢየሱስ ማን ነው? ማን ትሉታላችሁ? ትውልድስ ማን ይለው ነበር? አሁንስ ማን ይያለው? ኢየሱስ ለመሆኑ ማን ነው ኢየሱስ? በዚህ ዙሪያ ነው ጥያቄ ያለው። መቼም ምንድን አይነት ጥያቄ ነው እንዴ? ኢየሱስን ማን ያውቀው የለም እንዴ? ኧረ እባክህ የማርያም ልጅ ነው ይላል ኦርቶዶክሱ። የመርየም ልጅ ነው ይላል ሙስሊሙ። ሌላው ደግሞ ኦንሊ ጂሰስ ነው ኢየሱስ ብቻ እሱ አምላክ አራጂ ፈጣሪ ሁሉም ነገር እሱ ነው ሌላ የለም መንፈስ ቅዱስም የለም አብም የለም ምንም የለም ኦንሊ ጂሰስ ነው። ሌላ ደግሞ ኖ ጆሆባ ብቻ ነው ጆሆባ ዊትነሱ ደግሞ እግዚአብሔር አብ ብቻ ነው እንጂ ወልድ ደግሞ ምንም አይደለም ነብይ ነው ምንም አይደለም። ምድር ብዙ አመለካከት አለው ስለ ኢየሱስ ብዙ ነው የሚለው። ማን ትሉታላችሁ እናንተስ? አንቺስ ማን ትይዋለሽ? አንተስ ማን ትለዋለህ? ኢየሱስ ማን ነው? በዚህ ላይ ጥያቄውን ጀምራለሁ ዛሬ ጌታ ቢፈቅድ ወደፊት እናያለን። ስለዚህ አንድ ቦታ የማቴዎስ ወንጌል 16 13 ላይ ኢየሱስም ወደ ፊልጶስ ቀሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ከሐዋርያት ከመረጣቸው ሐዋርያት ጋር አብሮ እየሄደ እየተጓዘ በእስራኤል ምድር ቀሳሪያ ተብሎ በሚጠራ አካባቢ በደረሰ ጊዜ የሰው ልጅ ግን ማን ነው? እንደው በዛ ቡና ስትጠጡ ስትበሉ ስትጠጡ ከሰው ጋር ስትጫወቱ በመንደር ስትገቡ ስትወጡ ለመሆኑ የሰው ልጅ ሰዎች ማን ይሉታል? ማን ነው የሚሉት? ታውቃላችሁ ማን እንደሚለው? ልትነግሩኝ ትችላላችሁ? በየመንደሩ በየአገሩ በየተራራው በየሸንተራሩ በየድሩ የሚኖረው እረኛውስ ማን ይለኛል? የሃይማኖቱ ሰውስ ማን ይለኛል? ተሰብስቦ ቡና የሚጠጣው ሴትስ ማን እያለ የሰው ልጅ ማን ይለዋል? ማን እንደሆን ልትነግሩኝ ትችላላችሁ? ለመሆኑ የሰው ልጅ ሰው ሁሉ ማን ይለዋል? ሀብታሙስ ማን ይለዋል? ድሃውስ ማን ይለዋል? አዋቂውስ ማን ይለዋል? በእውቀቱ ከፍ ያለው
زرفام قميص لابسو يمرمدو من يلو الله مهون يسو لج يسو لج من يلو يوانا رومانوس من يلو مكنياتم رومانو عبرو الله غريكم ازو عبرو الله غريكوس من يلو اسرائيل اويس من يلو يسو لج كتو سو هلو من يلو تال بلو تاي سينغري نسو ماتشم جيتا زنبلو عرلم يتا يكا اچو سلم يوك انو من اندى ميل ساو هلو من اندى هنو اسم ودى دك امزا مرتون ساو اچي ساو انليج من اندى هنو يلو تال بلو تا يكا ارسم اندان دو متمكو يوهانس ليلو چو الياس ليلو چو ارمياس ويم كنبيات عندونو يلالو نتراتو تاكتاتو سيطارو سيطارو عندو سو كوم يلا عندنن ارمياس نميل ارمياس يلا عندن عندو سو دغمو الياس نميل الياس يلا عندن الياس متتونو اندو الياس اندو دوب برو بدا متتو زيتا غلطة ارمياس بدرو زمن ينبرو ارمياس متو دبلو سنو زيال اندو يتغلطو ارمياس واو متمقو يوحنس متمقو يوحنس غرام يغبا نو اندو الياسس متشم بدرو زمن ني نبر متو تغلطو نو ارياس اوكي ياس يدا متمقو يوحنس ابروچو جيت ابرو يالون ابرو كون ني نبر እንዴው ተገደለ እንጂ እኮ ከኢየሱስ ጋር አብሮ መጥቶ አጥምቆት እየተራመደ አብሮት ያለውን ሰው ምን አይነት ግራ የተጋባ እንደሆነ ሰይጣን በሃይማኖት እንዴት አድርጎ እንዳሳወረው ተመልከቱ። ኢየሱስና መጥምቆ ዮሐንስ አብረው ነው ሲሰሩ የነበረ። እና ኢየሱስና በመጥምቁ ዮሐንስ ልዩነት ማምጣት አይቻልም እንዴ? አንዱን ሰው መለየት አይቻልም? ተመልከቱ ሰው ምን ያህል አወረ እንደሆነ ነው አሁን እንዴው መጥምቁ ዮሐንስ ነው ይለዋል አዴ ክሬዚ ነው እንዴ ህዝብ ሁሉ እብድ ነው እንዴ መጥምቁ ዮሐንስ አብሮኝ አይደለ እንዴ ጎን ለጎን እኔ ጋር ስነድ የነበረው የሱ ደቀ መዛሙርት የኔ ደቀ መዛሙርት አንድ ላይ አይደለ እንዴ ሚንጋጎ የነበረው ምን አይነት አወረ ህዝብ ነው መጥምቁ ዮሐንስ ይለሃል ኤልያስ ነው ይለሃል ኤርሚያስ ነው ይለሃል መጥምቁ ዮሐንስ ነው ይልሃል ከነቢያት ደግሞ አንዱ እንዴ እንዴ ብዙ ነው ሁሉን አንጠራው ሁሉን ከምን ጠራው ዝም ብለን ከነቢያቱ አንዱ ነው ይልሃል እማ ዳንኤል ነው ይላል አንዱ እማ ኢሳይያስ ነው አንዱ እማ ሆሴ ነው እማ ዮኤል ነው እማ ዮናስ ነው እማ ከነቢያት አንዱ ከነቢያት ኢየሱስን አብራቸው በመካከላቸው ይራመደው ማን ይሉታል? ይገርማችሁ? ይገርማል። ምን አሉ? ኤርሚያስ ነው። ኖ ይሄማ ኤርሚያስ ነው። ይሄማ ኤርሚያስ ነው ይላል አንዱ። አረ ይሄማ ኤርሚያስ ነው። ሌላ አይደለም እኔ ማውቀበት አለኝ ኤርሚያስ ነው ይላል አንዱ ደግሞ ኖ አንተ ዝም ብለህ ነው ይሄማ ኢሳይያስ ነው ኢሳይያስ ነው ኢሳይያስ ነው ከነቢያት አንዱ ማለት ኢሳይያስ ነው አረ አይደለም ሙሴ ነው ሙሴም ከነቢያት ነው ከነቢያት አንዱ ነው አይ ሙሴ ዋው ዋው ከሁሉ ሁሉ ደግሞ የሚያሳዝነው መቼም እነዛ ሙተዋል ነቢያት ስለአለፉ ካለፉት እንደው መጥቶ ተገልጦ ስጋ እንት ለብሶ መጥቶ ነው ብሎ ቢል እሶክ መጥምቁ ዮሐንስ ነው ይላል አብሮት ያለው አብሮ የተ ሲዞር ይኖረው ስለዚህ ኢየሱስን ማወቅ አይቻለም አይቻለም እንቆቅልሽ ነው ኢየሱስ ምንድነው እንቆቅልሽ እንቆቅልሽ ነው እግዚአብሔር ካልገለጠለት በስተቀር ኢየሱስ እንቆቅልሽ ነው ዛሬ ሙስሊሙ ምንድነው ይላል የሙስሊሞች ወገኖች እንዴ አላህ መልአክተኛ ነው ረሱል አላህ
يا الله ملاك تنيا نو ليلا دلم ليلا دلم توك اندي را اسو يا الله ملك تنيا نو ليلا تو ليلا نغر اندات نغري اندات نغري اندات نغري دمو اونلي جيسوس ان هدا انت ستلو دمو نو يسوس ما منفس قدوسن ابم ولدم كلهم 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 اسو نو اسو نو اسو نو ليلا يلم ليلا نغر اندات نغرو مسمعت الفلغم الفلغم يسوس مالت ياننو يسوس مالت بقى كلهم نغر اونلي جيسوس اونلي ليلا منم نغر يلم دمو جوما ويتنسو دمو ده ستلو ارارا سو دمو من قالو منم سو نو متا انتنال لك اند مسلمو غار يمساسل اغزابير اب جوما بيتشا نو انجي سو ادلم سو تو تو سو تو تو منم ما ادل عندو نو زق قالو تاش بليا داندو غوادا جبتن بنطيق يسوس بوزو نغر نو انقوقلش نو እንቆቅልሽ ሊፈታ የማይችል እንቆቅልሽ ነው መፍቴ ሊገኝለት የማይችል እንቆቅልሽ ነው ኢየሱስ የሰው ልጅ ማን ትሉታላችሁ ዛሬ አንቺ ማን ትይዋለሽ አንተ ማን ትለዋለህ ኢየሱስ ማን ነው ለመሆኑ ኢየሱስ ማን ነው የነ ትልቁ ጥያቄ ከጥያቄዎች ሁሉ ራስ የሆነው ጥያቄ ይሄ ነው ኢየሱስ ማን ነው በትክክል ኢየሱስን አለማወቅ ትልቅ እንትናል ትልቅ ችግርን ያመጣል ትልቅ ችግር አለበት ርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላችሁ ምን አላችሁ ቁጥር 15 ላይ እናንተስ ታዲያ ሰው ሁሉ እንደዚህ ከቀባጠረ እንደዚህ ከተደናበረ ሰው ሁሉ እንደዚህ ማሰሪያ የሌለው ልጥ ማሰሪያ የሌለው እንጨት ከሆነ አንዱ ወዲያ አንዱ ወዲህ አንዱ ወዲያ አንዱ ሌላም ሌላም ይለኝ ከሆነ ለምን እናንተስ አብራችሁኝ ያላችሁ ይሄን ያህል ጊዜ ከኔ ጋር ቆያችሁ ማን ትሉኛላችሁ ማን መስላችኋል ከነቢያት አንዱ ወስ ደሙ መጥምቁ ዮሐንስ ዮሐንስን አይታችሁታል አብራችሁ ነው ማን ትሉኛላችሁ ለመሆኑ እኔ ማን ነኝ አብራችሁኝ ያልተከተላችኋል በታምር እንጀራውን በልታችኋል በታምር ባህሩ ሲቆም አይታችኋል በታምር ሙታን ሲነሳ አይታችኋል ብዙ ነገር አይታችኋል ለመሆኑ እኔ ማን ነኝ እኔ ማን ነኝ አለ ጌታ ኢየሱስ እኔ ለመሆኑ እኔ ማን ነኝ አለ ማን ትሉታላችሁ ኢየሱስ አዎ አንድ ትልቅ ነብይ ተነስቶ ነበር ይሄንን ታምራት አድርጎ ይሄንን ታምራት አድርጎ አለፈ ያነ ነው ኢየሱስ ኢየሱስ ማን ነው ምን ብሎ መለሱለት ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ኢየሱስም መልሶ እንዲህ አለ ምን አለ ስምዖን? ኦ አንተማ ያው እግዚአብሔር ልጅ መሲሁ አንተ ነህ ስንጠብቀው የነበረው የእግዚአብሔር ልጅ አንተ ነህ አንተ ነህ የእግዚአብሔር ልጅ የሕያው እግዚአብሔር ልጅ ከላይ ተወርደህ ዝቅ ብለህ የመጣኸው እኛን ልታድን ልትታደግ የመጣኸው የእግዚአብሔር ልጅ ነህ አንተ ያው እግዚአብሔር ልጅ ነህ አንተ ልዩ ነህ ከነቢያት ሁሉ አትመደብም ኤልያስም አይደለም ኢሳይያስም አይደለም ሙሴም አይደለም አንተማ የሕያው እግዚአብሔር ልጅ ነህ ከሰማይ ሰማያት የወረድከው አንተ ነህ ዝቅ ብለህ መጣህልኝ አንተ ነህ ልታድነን ትታደገን የመጣህ አንተ ነህ የሕያው እግዚአብሔር ልጅ ነህ ሲል የገባውን ምስክር ከማንም ጋር አላወዳረህም ማንም ጋር አላመሳሰለም አንተ ያው እግዚአብሔር ልጅ ነህ ምን አለው ኢየሱስ
ኢየሱስ መልሶ እንዲህ አለው፣ ዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። ዋው! ይህ ትልቅ መገለጥ ነው። ይህ ትልቅ ራእይ ነው። ይህ ትልቅ ነገር ነው። ይህንም የገለጠልህ ሥላሴ ከሰማይ ያለው አባት አብ አስቀድሞ የወሰነው ስለሆነ ከሰማይ የመጣ መገለጥ እንጂ ከምድር የመጣ አይደለም። ከሰው እውቀት የመጣ አይደለም። ከሃይማኖት እውቀት የመጣ አይደለም። ከዘር የመጣ አይደለም። ከምንም የመጣ አይደለም። ከገንዘብ የመጣ አይደለም። ከምንም የመጣ አይደለም። ይህ መገለጥ ከላይ ከሰማይ የመጣ ትልቅ መገለጥ ነው። እኔ ያው እግዚአብሔር ልጅ እኔ ያው እግዚአብሔር በላይ የሚኖረው እግዚአብሔር ልጅ መሆኔን መረዳት ማወቅ ይህ ትልቅ መገለጥ ነው። ሥጋና ደም አልገለጠልህም። የአዳም የመጣ አይደለም። የአዳም ዘር መገለጥ አይደለም። ግራ የተጋባው የአዳም ዘር ግራ በመጋባት ውቅያኖስ ውስጥ የሰጠመው የአዳም ዘር መገለጥ አይደለም። ይህ መገለጥ ከላይ ከሰማይ የመጣ መገለጥ ነው። ከዘርፋፋ ቀሚስ ከለበሱ ከታላላቅነን ከሚሉ በራሳቸው ከሚኮፈሱ ሃይማኖት መሪዎች ከነሱ የመጣ አይደለም። ታላላቅ መጽሐፍን ተሸክመው ወዲህና ወዲህ እንትን በሚሉ ወይም ደግሞ እግዚአብሔር እናውቃለን ለሰው እናስተምራለን ከሚሉት ከነሱ የመጣ አይደለም። ይህ መገለጥ ከሰማይ የመጣ መገለጥ ነው። ይህ ከሰማይ የመጣ ታላቅ መገለጥ ነው አለ። ስለዚህ ኢየሱስን ማወቅ መገለጥ ነው። ይህንን ለአንድ ሙስሊም ወገን ብትንትን ብትለው ጆሮውን ነው የሚደፋው። አረ የእግዚአብሔር አላህ ልጅ የለውም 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 የለም የለም የለም። ደግሞ ለኦንሊ ጂሰስ ሁደ ደግሞ የእግዚአብሔር ልጅ ነው ኢየሱስ። አረ ተው፣ እንዲያው እሱ እኮ እግዚአብሔር አባትም የለውም እናት ምንም የለውም። እሱ ነው ሁሉን ሁሉን። ወይድ ዝም በል እንዴ! አረ እባክህ መስማት አልፈልግም። የስጋ መገለጥ ነው ያ የስጋ መገለጥ ነው። የሃይማኖት መገለጥ የስጋ መገለጥ፣ የሚበሰብስ የሚጠፋ የሚከረፋ የስጋ መገለጥ ነው። የመንፈስ መገለጥ ግን ልዩ ነው። ይገርማል። ይህንን የገለጠልህ ስጋና ደም ሳይሆን የሰራዊት አምላክ እግዚአብሔር ነው። እግዚአብሔር ነው። ስለዚህ ኢየሱስን ማወቅ የሚቻለው በመገለጥ ነው። መገለጥ መጽሐፍ በማንበብ ነው? አይደለም። ሃይማኖቶችን ሁሉ እየዞሩ በመቃኘት ነው? አይደለም። የሃይማኖት አባል በመሆን ነው? አይደለም። ትምህርት ቤት ገብቶ እንትን ማለት ነው? አይደለም። ታዲያ ዓለም አሁን እኮ ዓለምን ውሰዱት። እነዛ ድሮ ከነበሩት ሰዎች ምንድን ነው የሚለየው አሁን ያለው ዓለም? ኢየሱስ እኮ ከሁለት ሺህ ዓመት በላይ በምድር ላይ የኢየሱስ ታሪክ ሲነገር ኑሯል። ነገር ግን ምንድን ነው አራባና ቆቦ ነው፣ ሰው አልተገናኝም። አንድ ወዲያ ነው የሚለው አሁንም፣ አንድ ወዲህ ነው የሚለው እንደዚሁ ነው፣ አይገናኝም። ለምን መገለጥ አይደለም? የሚያውቁት በእግዚአብሔር መገለጥ የተረዱ ብቻ ናቸው። ስለዚህ ኢየሱስ እንደዚህ ነው። አይገርም? ኢየሱስ ከሰማይ መገለጥ ነው። የማቴዎስ ወንጌል 11:27 ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም። ዋው! ከአብ በቀር ወልድን የሚያውቀው የለም። ወልድን የሚያውቀው ማን ነው? አብ ነው። ከላከው ማለት ነው። መንፈስ ቅዱስ ያውቀዋል። የእግዚአብሔር መንፈስ ነው፣ የእውቀት መንፈስ ነው። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር
አብን የሚያውቀው የለም። ዋው! አብንም እግዚአብሔር አብንም ማወቅ ምችለው ወልድ ሲገልጥ ነው። አብን ማወቅ የሚቻለው በወልድ ነው። ወልድን የሚያውቅ የሚቻለው በአብ ነው። በስላሴ መገለጥ ካልሆነ በስተቀር በመንፈሱ እውቀት ካልሆነ በስተቀር ማወቅ አይቻልም። ስለዚህ ዛሬ ይገርመኛል ብዙ ዘማሪዎች አሉ። የኢትዮጵያ ዘማሪዎች ወለ ስፓኒሽም እንደዛው ነው። ምን ስፓኒሽ እንግሊዘኛም ሰማቸው ሁሉ ሰማ እንደዛ ነው። መዝሙሮችን ሰማ እና አንድ አይነት ይዘት አለው። ወይ እግዚአብሔር ነው የሚዘመር ወይ እግዚአብሔር ይባላል ወይም ጌታ ነው የሚባለው። ጌታ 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 ብዙ መዝሙር ጌታ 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 አቤቱ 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 ውዴ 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 ጌታ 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 እግዚአብሔር እግዚአብሔር የእግዚአብሔር እኮ እግዚአብሔር ስሙ የኮመን ኔም ነው፣ የጋራ ስም ነው። የእስራኤል ቅዱስ የእግዚአብሔር ብቻ መጠሪያ አይደለም። አሃሪም ኤሎሂም ይላል። አሃሪም ኤሎሂም ሌሎች ኤሎሂም ወይም ሌሎች እግዚአብሔሮችን ላንተ አታድርግ። አሃሪም ኤሎሂም ሌሎችን እግዚአብሔሮች ላንተ አታድርግ። ሌላ አማልክት አይኑርህ ነው የሚለው አይደል? ግን ዕብራይስጡ ምንድነው? ሌላ እግዚአብሔር አይኑርህ። ኤሎሂም እስራኤል እግዚአብሔር፣ አሃሪም አሃሪም ኤሎሂም ሌሎች ደግሞ እግዚአብሔሮች አሉ። እግዚአብሔር የእግዚአብሔር የራሱ ስም ማንንም ይጠቀምበት የማይችል መጠሪያ ስሙ ይሆባ ወይም ይሆቦ ይሆባ ይሆባ ነው። ጆባ ብሎ የሚጠራው ያ ነው የእግዚአብሔር የራሱ ስም። ኤሎሂም ግን ብዙዎች ኤሎሂሞች አሉ። ብዙ ኤሎሂሞች አሉ። ከነዛ የኤሎሂሞች ራስ ነው የእግዚአብሔሮች እግዚአብሔር የእግዚአብሔሮች ራስ ነው። ብዙ እግዚአብሔሮች አሉ። እግዚአብሔር ተብለው የሚጠሩ ጣዖቶች ራሳቸው እና እግዚአብሔር ማለት መጀመሪያ የምንጠራው ኢየሱስ ነው። አብን የምናውቀው በወልድ ነው። ወልድ ነው መጥቶ ልክ እዚህ ላይ እንትን ብሎ አብ ይወላችሁ እንካችሁ አብ አባታችሁ ይሄ ነው ብሎ ያሳየን መጀመሪያ በወልድ ነው። በወልድ አድርገን ነው ወደ አብ ወደ እግዚአብሔር የምንሄደው። መዝሙራችንም እንደዛ ቢሆን ጥሩ ነው። መጀመሪያ የምታደርጉትን ሁሉ በስሜ አድርጉ። አዶናይ እግዚአብሔር ጌታ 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 ስንት ጌታ አለ። እንደውም ጌታ ጌታ እያለ ይጨርሳል። ያ መዝሙር አይደለም። ያን እኔ የሆኑ እኔ የእንትኑ መንጫጫት አይደለም። ሳውንዲንግ ብራስ የሚንጸላጸል ጸናጸል ዝም ብሎ ሳውንዲንግ ምንም የሚጮህ ዋጋቢስ ነው። ያሁን መዝሙሩ ያበዛኛው ዋጋቢስ ነው። ስጣው ብትሉኝ ትልቅ ዜሮ ነው የምሰጠው። በኢየሱስ ስም ከስም ሁሉ በላይ የሆነ ስም የኢየሱስ ስም ነው። ከስም ሁሉ በላይ የሆነ ስም እንዲሆናል እንዲሆናል። እነሆ የጌታን ስም የሚጠራ ይድናል። ማንኛው ነው ጌታችን? ኢየሱስ ክርስቶስ ነው። አስቀድሞ ገና በነቢያት ድሮ ነው የተነገረው የጌታ ስሙን የሚጠራው ስሙ ማን ነው? ኢየሱስ። ኢየሱስ በመዝሙር ውስጥ ኢየሱስ ተብሎ ቢጠራ እንኳን በሚሰማው ሰው ላይ በዛ ውስጥ ያለው በአካባቢው ባለው መንፈስ ላይ ሽብር ነው የሚፈጠረው። በመዝሙር አንድ ዘማሪ በመዝሙሩ ውስጥ ኢየሱስ ሚል ነገር ሲያስገባበት ጠቅላላ በአካባቢዋ ምድር ትናወጣለች። እኛ ስለማን ስጋ ብዙ ሰው ስጋዊ ስለሆነ አይረዳውም አይረዳም። ኢየሱስ ስም ሁሉ የሚንበረከክለት ስም ነው። ከስም ሁሉ በላይ የሆነ ስም ብሎ ይለዋል። ለምንድን ነው እግዚአብሔር ያን ያደረገው? በርሱ ሊታደገን ስለወደደ
لإيسوس لإيسوس لتعدد سلوات لأدن سلوات لفوس سلوات سلزي من أهل أبن ولد كولد بكر ميوك إلا أب إكزيابير إكزيابير راتب الكاوم بوال ما ننو مجمع رمتوكو ولدن قلت اللين بلس الليلة أبن قلت اللين والد هاي قلت اللين راسهنم قلت اللين راسهن أنت قال قلت كلين سوون دمي دنابرهنم للدنابرني ليلا هلو هاي ما نوتن يهلو دمي دنابرهنم للدنابرني سلزيه من على هلو كاباتي زنت ستطوينيان كأب بكر ولدن يميوك يلم ولدن كولدن بكر ولدن ليقلت إلات كم يود بكر أبن يميوك يلم يلوك أسوينجل أسر هاي هلت هلو كاباتي زنت ستطوينيان ولدن ماننم من دهونا كأب بكر يميوك أو يلم يسوسن ماننم من دهونا كأب بكر يميوك أو يلم سلازينو سومي كباترو إلياس نو ميلو متمكو يوهانيس عورو تيالو نو ميلو يانني هنو ميلو لزينو مي كباترو سو متمكو يوهانيس مرافي 11 أسران دلائي ماتيوس أسران دلائي نو اندي تقدل من سم يوم يانال تقدل من تاسرونو نانتا نهوي بلو ملك تيالاك زالين منو أهون كنو دي تشولاي دمو سهولو قراية تقابا مهنو يسوسن عوكو كلو كاب زند تسد طوينيان والدن ماننم اندهونا كاب بكر يميوك إلم أبنم مان اندهونا كوالد بكر والدم لي قلت إلت كمي فقد بكر يميوك إلم أبن مواك فلك إكزياب هير بله زله مهد مواك أي تشال مجمريا والدنو ميقلت إلم ودو والد كرمنا أبن قلت إلم أبن أساين ألوك أبن أساين قلت إلم سلزي إكزيابير أبن أمكوان ميقلتو والد لجنو والد دقمو راسو كال قلت اللي بستكر لتاوك أو أجلم سلزي تقلوهن قلت إلي باك لواك سلازي بزي نكتلالن كان ابو زون تنالو اغزابير سمي تباركن سلا يسوس ماننت سوچ بزو نو ميلوت انترن ابترن اغزابير يگلطلنن نكافلال صليو اتليهم بروگرام تكتاتلو يسوسن بميگبا ماتاوقو صليو گلطلن راسن گلطلن أبنم قلت اللي أونتن قلت اللي أونت من قد هو تانتن هنا قلت اللي لما وقف اللي قاله بلاتشو كأيسوس كار قال كده قبو سألي فسو يقلت اللي جيتا سمية تباركين بليلا فروغرامس كنت نقنين دينا هونو اللي تشاو